مسكر عقالي ابويا شدرنج ينطن طامش ولا تشبج بما جت شوت بدي افش درا بما رب ولا لاش ببارو شكورا بدر على بلبن نلفرا سلام شدارا يا ولد ما درش كريد يا سعد غيتش كريد وزرت عجرش كريد تكاون ما درش كريد او دماء نمسش እሺ ተመልካቾቻችን አሁን የምንገኘው በሞረትና ጅሩ ወረዳ በገርባ ቀበሌ በቡርጥልቅ ጎጥ ልዩ ስሙ ጣቢሳ አካባቢ ሲሆን በ54 ሄክታር መሬት ላይ የተዘራውን የስንዴ ክላስተር በማየት ላይ እንገኛለን። አርሶ አደራችን ከጊዜ ወደ ጊዜ እያሻሻለውና እየተጠቀመበት የመጣው የተለያዩ የሰብል አይነቶችን በኩታ ገጠም ወይም በክላስተር የመጠቀም ፍላጎት እየጨመረ መጥቷል። በዘንድሮም በ2014-15 የመኸር ዘመን የተዘራውን የስንዴ ክላስተር እጅግ የሚያምር ሁኔታ ላይ ይገኛል። እኛም በዚሁ በአርሶ አደሩ ማሳ ላይ በክላስተር የተዘራው የጣቢሳ ቁጥር 2 ክላስተር ላይ በመገኘት የቀበሌውን የሰብል ልማት ባለሙያ ወይዘሮ እስከዳር ወርቅነ ጋር አጭር ቆይታ አድርገናል። ተከታተሉ። ዳሮር ቀን አባላለሁ የገርባ ቀበሌ ሰብል ልማት ባለሙያ ነኝ። የዚህ ክላስተር አቀጠና አስተባባሪ
يا كلاسترو سم تابيسا كلاستر يبارل يا بورت الكوت تابيسا كلاستر ويم تابيسا كوت أخولت كلاستر يبارل يا كلاسترو صفات أمسا ستستيكتارنو تساتا في أمسا يا كلاسترو صفات أمسا راتيكتارنو تساتا في أمسا ستستنو سيت رات وند أمسا ولت بدمرو أمسا ستست تساتا في اللبت የኛ እንትን መጀመሪያ ላይ የክላስተር ቦታ መረጣ አድርገናል ቦታውን ከመረጥን በኋላ የዚህ ማሰው ባለቤት የሆኑ አርሶ አደሮችን ሰብሰብ አድርገና ወያይተናል ስለ ክላስተሩ ወያይተን አላማውንም ሁሉንም አስረድተን እንትን አሳምነናል ያው አሳምነን ወደ ክላስተሩ እንትን ዲያርገናል የርሻ ድግግሞሹ ጀምሮ እስከ ዘር ሰዓት ድረስ አብሮ በተቀናጀ መልኩ እንዲሰሩ ያደረግንበት መንገድ አለ ያው በርሻ ሰዓት ላይ በእንትን ከሆነ በበሬ ከሆነ ሁለቴ እና ሶስቴ አርሰው እንዲዘሩ አድርገናል በትራክተር ግን የታረሰም አለ በትራክተር ግማሽ የሚሆነው እንትን በትራክተር የታረሰበት መንገድ አለ በትራክተር የታረሰው ግን አንዴ በትራክተር ታርሶ ሁለተኛውን ዘር እንዲያከናውኑ የተደረገበት መንገድ አለ ከወረዳ ግብርና ጽፈት ቤት ጋራ በመሆን ነው እንተን ያልነው ያ ድጋፍ በእንተን በመንልበት ጊዜ ምርጥ ዘር አቀርቦት ማዳበሪያ እንዲሁም የግብአት አቀርቦት ሌሎች የኬሚካል አቀርቦት ለነዚህ ክላስተሮች እንደ ቀበሌያችን ባሉ ክላስተሮች ላይ ቅድሚያ እንደሚታይ ውይይት አድርገናል ከዛን ባለፈ ግብአትም ዘርም በሰዓቱ እንዲቀርብላቸው ተደርጓል ነገር ግን ለዚህ ክላስተር ህዳሴ ዝርያ ነው እንተን ያለው የመረጥ ነው ዳሴ ዝርያ ደግሞ እንት በመንልበት ጊዜ ያው ማቅራቢ ፕሮጀክቶች የዳሴ ዝርያ በቁጣላ እንተናላሉልን ዳንዳአን የቀረበው ዳንዳ ክላስተሮች ወደ ሌላ ቦታ እንተን በለናል እዚህ ሞዴል ክላስተራችን ላይ ግን ዳሴ አምና ላይ ሲዋን ስንዴ ዝርያ ቀርቦላቸዋል እሱ ሲዋን ዝርያ ደግሞ ዘንድሮ ላይ በምርጥ ዘርነት አበጥረው ከራሳቸው ዝርያ አበጥረው እንተን ብለው በንጹህ የዘሩበት አግባብ አለ እና ከክትትል ላይ እዚያ ባለሙያ እንትላችን ላይ ሁሉም ባለሙያ ባለድርሻ ነው ሁላችንም እየመጣን እዚህ ክላስተር ላይ ለእያንዳንዱ እንት ላይ ወይይትም በሚያደርጉበት ሰዓትም ቢሆን ሌሎች እንትሮች ተገንተን ድጋፍ እያደረግን በወቅቱ አረም ስራቸው እንዲያከናውኑ የአንድ ቀን ዘር መቼ መሆን አለበት የሚለውን ተወያይተንም የአንድ ቀን ዘር እንዲዘሩ አድርገናል በአንድ ቀን ዘር ነው እንትን የተባለው የተከናወነው ሌሎች የቅንጅታዊ ስራዎችንም አብረው እንዲሰሩ እኛም ከጎናቸው ሆነን አብረን የሰራንበት አግባብ አለ ያለ የገጠመን ችግር የነበረው የግብአት ችግር ቢሆንም ነገር ግን ለክላስተሮች መጀመሪያ ላይ ቃል ተገብቶላቸዋል ቅድሚያ እንደሚታይላቸው ቅድሚያ ክላስተር እነዚህ ሞዴል ክላስተር የምንላቸው የቅድሚያ ግብአት እንዲያገኙ የተደረገበት አግባብ አለ እነሱም ያንን አመተው ተጨማሪ ደግሞ ከሌላ ምንትም ቢሉም ቢገዙም በፍትሃዊነት በሚሰራጭበት ጊዜ ግን ቅድሚያ አግኝተዋል እነሱ ቅድሚያ እንዲያገኙ ተደርጓል በዛን አግባብ ባገኙት መሰረት ያው ክላስተራችን ቤተሰካ ይሆንበት አግባብ አለ ለሌሎችም አስተማሪ ነው ምርጥ ተሞክሮ ይሆናል በሚል ያው ቅድሚያ እንደዚህ ተታየ ሌላውም ቀጣይ አመት ሙሉ ለሙሉ ሌሎች አርሶ አደሮች ሙሉ ክላስተር ይጣቀማሉ የሚለውን እንትን ለማስተላለፍ እንደሰርቶ ማሳያነት እነሱ ቅድሚያ አስቀድመን ለሌሎች ማስተማሪያ እንዲሆን ያደረግንበት መንገድ አለ ያው ግን የክላስተር የቆየ ክላስተር ነው የዘንድሮ ብቻ አይደለም የቆየ ክላስተር ነው ባምነው አፈጻጸማቸው ላይ ከፍተኛ ነበሩ ያው ሌሎችም አካላት መተው እንትን ያሉበት አግባብ አለ የተጎበኘበት አግባብ አለ የተሳካ ክላስተር ነበር ሞዴል ክላስተራችን ነው አምና ላይ ከዛ ባምነው ባለው አፈጻጸም ታይቶ ያው ለሽልማት በወረዳ ደረጃም በዞን ደረጃም ክላስተሩ አፕሪሼት የተደረገበት መንገድ አለ እኔ ማስተላልፈው መልእክት ያው ለቀጣይም ቢሆን እንደ ባለሙያ የተሰጠው ምክር አለ አሁን ባለፈ ላይም ትኩረት ሰጥተን ከማዳበሪያ ጥረቱን ለመቅረፍ ትኩረት ሰጥተን ስንሰራ የነበረው ኮምፖስት ዝግጅት ከዚህ ከክረምቱ ጀምረን ኮምፖስት ማንኛውም አርሶ አደር በየደጁም ሆነ በየንትኑ የተለያዩ ኮምፖስት አዘገጃጀቶችን ተጠቅሞ ኮምፖስት እንዲያዘጋጅ ነው ይሄ ኮምፖስት በሚያዘጋጅበት ሰዓት ደግሞ ይሄ ቅጠላ ቅጠሉ ሳይጠፋ እና ሌላ ፍሬ ሳይጀምር ኮምፖስት ዝግጅቱን ሁሉም ሰው ማዘጋጀት አለበት ይሄን ስናደርግ ደግሞ በቀበሌ ደረጃ መድረኩን አካሂደናል በጎጥ ደረጃም ደግሞ ጎጥ ለጎጥ ይሄርንም መድረኩን አዘጋጅተናል ሁሉንም የኤክስቴንሽን ዘራውን አስርጻናል በሱ አግባብ ሁሉም አርሶ አደር
ኮምፖስቱን የማዘጋጀት ስራውን ጎን ለጎን ሁሉንም ያረብ ከሰብል ከተተሉን ጎን ለጎን የኮምፖስት ዝግጅቱንም ካሁን ማዘጋጀት እንዳለበት ነው መልእክቴን ማስተላለፍ። እሺ ተመልካቾቻችን አሁን ደግሞ ከ አቢሳ ቁጥር 2 ክላስተር አስተባባሪና የኮሚዲቲ ክላስተር ተጠቃሚ ከሆኑት ካቶ ዳኛ መንግስቴ ጋር አጭር ቆይታ እናደርጋለን። ይሄንን ተከታተሉ። እሺ እኔ ዳኛ መንግስቴ ይባላለሁ። ከመረትና ጅሩ እንደ ቀበሌ ገርባ ቀበሌ ገበሬ ማህበር የሰው ብዛት 56 የወንድ 52 ሴት 50 ሴት 4 ወንድ 52 በአጠቃላይ 56 ነው። እንዳመራር አንድ ሴት ምክትል ሊቀመንበር አለ። ውዴ ጸሐፊ ነው። እኔ ሰብሳቢ ሊቀመንበር ነኝ። ቁጥጥር ሙላት ይታደስ። ዞሮ ያው በርሻ በህብረት ነው የሚታረሰው። የሰብልም የጉይ ሰዓት በሰብል ነው እና ዞሮ በመመካከር ነው። ደህና ነው። ግማሹ በትራክተርም አለ። በትራክተር አንዴ ነው። በከብት ሁለቴ በድግግሞሽ ነው የሚታረሰው። የዘር ሁኔታ እንግዲህ እንዳቀርቦት ህዳሴ ዘንድሮ ያልቀረበበት ሁኔታ አለ። ዘሩ ያው የተጣራ ዘር በማበጠር እና ከዚህ በፊት የተጠቀምነው ዘር ነው የተጠቀምነው እንጂ በአቅርቦት ህዳሴ ያልቀረበልንም ዘንድሮ። ደግሞ መሬቱ ይሄ መሬት የሚስማማው ማፈሩ ህዳሴ ነው። ዳንዳ ነው ያቀረበው። በይበልጥ ለኛ ተስማሚው ህዳሴ ነው። ከዋግም አኳያ ዋግም የሚቋቋመው ህዳሴ ነው። ዳንዳ ቢያንስ 1 2 3 ጊዜ ያስጠቀማል። ሌላ እንግዲህ ያው አቅርቦት እንግዲህ በክላስተሩ አማካኝነት ያው ብዙ ችግሮች አለ። ይሄ እንግዲህ የምታወጡ ቃያ እንደዚህ ያማረው ምናልባት ብዙ ፈተናዎች ታልፎ ነው እዚህ የደረሰው። በተባብረን በመስራት አረም ካለ አንዱ ችግር ካለ በዚህ ሰዓት ያኛው እንዲነፋ በቃ አረም እንዲያጠፋ በቃ ሰነፍ አርሶ አደር አለ፣ ጉብዝ አርሶ አደር አለ። ያኛው ሰነፉ ከጉብዙ ተምሮ ትምህርት ተሞክሮ ይወስድበታል እና በቃ የጋራ በፍቅር ነው የሚሰሩት። የሰብል ባለሙያ ክትትል ያረጉ ያው በወር ስብሰባ አለ። በወር በሚካኤል እናለ እንሰበሰባለን። ከዛ መስጠዋለን። እኔም ሪፖርት መጽፈው ሪፖርት አለ ለሰብል ባለሙያ ለግብርና ባለሙያ ማለት እነሱም ቼክሊስት ይሰጡኛል። እኔ የግብረ መልስ ጽፌም ሰጠዋለሁ። እና ኮምፖስት ምናምን አዘጋጁ የተባለው ኮምፖስት ያው ምናልባት አንድ መሬት ልትሸፉን ትችላለህ። ለዚህ ኮምፖስት አሁን አጥጋቢ አይደለም እንደው ያው እንደ መመሪያ ግን ወርዷል ተነግረናል። አንደኛ በዚህ አካባቢ የውሃ ችግርም አለ። እርጥበት ቦታ ላይ ያበስብሳችሁ ምናምን ኮምፖስት ተጠቀሙ። ይሄ ነው ያ እንኳን አሁን ይሄው አሁን የሚያስፈልገውን ነገር ካረም ከበቃ ከኬሚካል እና ከዮዋግ መድኃኒት በቃ የኛ በርግጥ የሚጠበቅብንን ቦታ የሚጠበቅብንን እና መህሉ የሚያስፈልገውን ነው እንጂ ማዳበሪያ ግብአት የምንጠቀመው። ደግሞ በቀጣይ እንግዲህ የምርቱን መጠን እየደረስን የምናየው ይሆናል። አው ያው ከባለሙያ ያምና ኬሚካል እንደምንረጭ እንዴት እንደምንረጭ ካልባሳት አንስቶ ያው ከባለሙያ ትምህርት ወስደን ያረም ደረጃ እንኳን አሁን ሙሉ በሙሉ ኬሚካል የተረጨበት ነው። አሁን ቀጣይ ላይ እንትን ዋግ የዋግ መድኃኒት እና ከመድኃኒት አቅርቦት እንዲቀርብልን እሱም በተመሳሳይ የተወሰነ ክፍተት አለ። ችግር ምናምን ስላለ ከነጋዴ የምንገዛበት አግባብ ስላለ የምንፈልገው የመድኃኒት አይነት እንዲቀርብልን ከዚህ በክላስተሩ ዙሪያ እየተሸለምን። ክላስተሩ ያው እንግዲህ ከዚህ በፊትም ታይቷል። ክላስተሩ ይሄ ለካደሰን ለዘንብዜትም ያቀርብልንበት ሁኔታ አለ። ዛሬ የምንነጋገረው እንግዲህ ደህና ቡቃያ አይተናል። ክላስተሩን በጣም የሚያምር ክላስተር ሆኖልናል። ከዛን ውጭ አቅም በላይ ከእጅ ማረን ከአቅም በላይ ከሆነ በኬሚካል ትከታተላላችሁ። ከዛን ውጭ ዋግ ደግሞ በሰዓቱ ክትትል መደረግ አለበት። ያው አራቱ አመራሮች የስራና ኃላፊነታቸው አለ። ሁላችሁም በየወሩ እየተወያያችሁ እየተነጋገራችሁ አንዲትም ቦታ ላይ ከሆነ ዋግ ከታየች
ወደውኑ የሁሉም ሰው መረጨት እንዳለበት ነው። ዋግላይ አሁን ቶሎ የመራባትና የመዛመት ባህሪ ስላለው ሁላችሁም ቢሆን እኔ ጋር አልታየም እኔ ጋር ተከሰተም ሳትሉ ሁሉም ሰው የየራሱን ማሳከ ከተተለ ተደርኩ ኬሚካል በሰዓቱ መጠቀም አለባችሁ ነምለው። ያው ኬሚካል እኛም በግብርና ደረጃ በማህበራትም በምንም ኬሚካሉ በቅነት አንዲቀርብ የማድረግ ስራውን እንሰራለን። እናንተ በዛ በቦታው ተገንታችሁ ኬሚካሉን በሰዓቱ ገዝታችሁ መጠቀም አለባችሁ። በማህበራት ደረጃ እንዲያቀርቡ ከመጀመሪያ ምን ትያለ ስለላለ በማህበራት እንዲያቀርቡ እናደርጋለን። እናንተ ግን በሰዓቱና በወቅቱ ክትትል ማድረግ ስራው መስራት አለባችሁ። ማንኛውም ሰው እያንዳንዷን ሰዓት ክትትል መደረግ አለበት በማሳው ማለት ነው። ከማሳችን ሲጀመር መለየት የለብንም። ዋግ በጣም አደገኛ በሽታ ስለሆነ አንደኛ ዘር ያበላሻል። አውደማና ማስሽከረ በቸሮ እሺ የተወደዳችሁና የተከበራችሁ አድማጮቻችን ተመልካቾቻችን በገርባ ቀበሌ በቡርጥልቅ ጎጥ ልዩ ስሙ ጣቢሳ አካባቢ ላይ የአርሶ አደሮች የተዘራውን የስንዴ ክላስተር በዚህ መልኩ سنናስቀያችሁ ቆይተናል። እኛም በዚህ ክላስተር ላይ የነበረንን ቆይታ በዚህ አጠናቀናል። የተዘራውንም ስንዴ ለፍሬ ባለው ስለነበረን ቆይታ አመሰግናለሁ። I'm